ልጅ እንደምን አለ? እግዚአብሔር ይመስገን። እንኳን አደረሰ ለዚህ ቀን። እንኳን አብሮ አደረሰ። ስለሆንክ እኔ በግሌ በጣም ደስ ብሎኛል። በጣም አመሰግናለሁ። እንዴት ነው እንዴት አገኘው ይሄን ፕሮግራም? የታጨ ስለታጨህበትም ስራ አንዳንድ ነገር ብትለን ስለ 9ኛው ሺ። እሺ ያው መታጨት እንደዚህ ለ የሆነ ነገር አድርገሻል ተብሎ የሆነ ስራ ጥሩ ሰርተሻል ተብሎ ለውድድር መቅረብ ማለት በጣም ትልቅ ነገር ነው እና በጣም በጣም ነው ደስ ያለኝ። እጩ በመሆኔ ማለት ነው። በተከታታይ ድራማ መታጨት ሲጀምር እንግዲህ ዛሬ ለሁለተኛ ጊዜ ሁለቴ ነው መሰለን ጉማ ላይ 9ኛው ሺ በልቷል። እኔ ደግሞ እዚ ለዛ ላይ ራሱ ዛሬ እጩ ሲሆን ሁለተኛ ነው እንግዲህ እና 9ኛው ሺ ነው ያሳጨኝ። 9ኛው ሺ ማለት ደግሞ ያው ብዙ ኦዲየንስ ያለው በጣም ብዙ ሰው የሚወደው ለኛም እንደገና በደንብ ሰው ጋር እንድንደርስ እድሉን ያመቻቸልን ነውና 9ኛው ሺ በጣም ከሚነገርለት በላይ። ስለ ለዛ ፕሮግራም ምን ትላለ? ጥበበኛውንና ጥበቡን ከማሳደግ አንጻር ያለውን አስተዋጽኦ ላንተ እስቲ። ሽልማት ያበረታል አንደኛ፣ ሁለተኛ ደግሞ የተፎካካሪነትን ስሜት ያመጣል። ስለዚህ አሁን ልክ መሸለም በሚጀምርበት ሰዓት ላይ ሁሉም ፊልም ሰሪ ለሽልማት እያለ መስራት ይጀምራል ማለት ነው። ሚዛኔ ደግሞ የስራ ጥራት ይመጣል። ለውድድር ስለሆነ የሚሰራውና እንደዚህ ሽልማት ፕሮግራም መኖሩ የሰውን የመስራት አቅም ከፍ ያደርጋል ብዬ አስባለሁ። የተሻለ ነገር እንዲሰራ ያግዛል። ስለዚህ በጣም ጠቃሚ ነው። በጣም አንተም ሱራም ከ9ኛው ሺ እጩዎች ናችሁና አውቁ ማን ነው እንግዲህ የሚበላው ብለህ ታስባለህ? አይ አሁንማ ልታደባድብኝ ነው ማለት ነው። ማን ይበላል? ከኛ ቤት አይወጣም ብዬ ነው የማስበው። ያባታችን ይበላል ወይ ደግሞ ከወጣ ያለቀሰን። እንግዲህ ከኛ ጋር ሰለሞን ቦጋለና ኤልያስ ይወዳደራሉ። ስለዚህ እነሱም ከበሉ እንግዲህ የሚመቻቸው ይያለም በጣም ጎበዞችና የሚገባቸው ስለሆነ ማለት ነው። ከኛ ቤት ባይወጣ ግን ደስ ይለናል። አባታችን ያስገባንም አለ በለዚህ ወደ ቤት። በጣም ነው እናመሰግነው ስለሰጠህን ቆይታ። እንግዲህ መልካም እድል። አመሰግናለሁ። አለባበስሽ ደግሞ መለስን በልና ሁሌም ዩኒክ ነሽ ስትለብሺ። ከየት ነው ያመጣሽው? ከየት ነው ወረሽው? እንደ አይነት ነገር የሆነ ነገር ብትይን ደስ ይለኛል። እኔ በግሌ በጣም ስለመቀና ባለባበስሽ። ምንም ከየት ታመጫለሽ? ቤትሽን ዞር ብሎ ማየት ነው ደስ የሚለው ነገር። አሁን ባለፈው ለምሳሌ ጉማ ላይ መራ ቤቴ የምንሄድበት ጉዳይ ነበረን። ገበያ መሃል ስናያቸው በጣም የተዋቡ ናቸው። ይህን ነገር ለመድረክ ላይ ዘነው አንወጣም ተባባለ። የመራ ቤቴ ልብስ ሰፊ እንደዛ ድምቆ አሳመረኝ። ዛሬ ደግሞ ለዛ አለ በቃ ለዛስ ምን ይሻላል? ሶፊ ሲቀርብ ሰው መቼም ታጥቦ ሶፊ ሲቀርብ ደስ ይላል። ስለዚህ የሄድኩና ሎሚ ደግሞ ሎሚ ዲዛይነር ደግሞ አለች ማኪ ለዛ ላይ ደግሞ ልቀርብልሽ ነው እንደ መራ ቤቴው የሆነ ነገር ስሪ አልኳት። በእጅ የሚሰሩ በቃ ቀላል ነገር ቀለል አድርጋ ሶፊ ሲቀርብ ደስ የሚል ነገር እንደሚሆን ተስፋ አደርጋለሁ። እንደዛ ነው እንግዲህ። እግዚአብሔር ያክብር። ተካከላ እሺ ነው ማለት እግዚአብሔር ላንድ የስነ ጥበብ ሰው ማለት ስራው ማሸነፉ ቢሆንም ከዛ በኋላ ግን እውቅና ለእንደዚህ አይነት ነገር እውቅና ሲሰጠው በጣም ደስ ይላል። ለሚቀጥለውም ያበረታታል። መታጨትም ወይኖ እዛ ጉዞ ውስጥ መገኘትም ያበረታታዋል። እየሰራው ነው አላለ እየደረሰ ነው። ምክንያቱም መለኪያ የለንም አላ ዳታ ስለሌለ መለኪያ የለንም። ስለዚህ መለኪያ ነው አንድ የሰራው ስራ ሰው ጋር ደረሰልኝ ሳይዮማል። ምክንያቱም መጨረሻ አንቺ እንዲደርስ ነው የምትሰራው። እንኳን አደረሳችሁ የሚባል እንኳን አደረሳችሁ። ስለዚህ ፕሮግራም ስለ ለዛ አዋርድ አላማው ስለ አላማው ምክንያቱም ጥበበኞችን ማበረታታት ነውና ከዚህ አንፃር አንተ ለዛ አዋርድን ምን ብለህ ትገልጸዋለህ? ምን ትላቸዋለህ? ያው ለዛ የመራጮች ምርጫ ብዬ ነው እኔ የምገልጸው። በጣም ጥሩ ነው የሰራ የለፋ የደከመን ማበረታታት ነውና አላማው በጣም ጥሩ ነው። ቆንጆ ነገር ነውና ይሄ ነገር ደግሞ ደስ ብሎኝ ነገር አለመቋረጡ ዝም አለመባሉ ሁላችንም እንሰራለን፣ ሁላችንም እንደክማለን፣ ሁላችንም እንሞክራለን። ስለዚህ አንተ እንደዚህ ሰርታለህ፣ አንተ እንደዚህ ለፍተሃል፣ አንተ ለዚህ ደርሰሃል፣ ይሄ ይገባሃል ሲባል ደግሞ ሌላ ቆንጆ አሪፍ ስራ ደግሞ ያ ሰው ይበረታታል ማለት ነው። የጋዜጠኞች ውድድር መኖር አለበት ብለህ አታስብ? እኔ ጋዜጠኛ አይደለሁም። እኔ ኢንተርቴነር ነኝ፣ ጋዜጠኛ አይደለሁም። እነሱ ከፈቀዱ ይሁና ይሁን ይሁን
አሁን ባሉት ውድድሮች መቼም ተወዳዳሪዎቹን አይታችኋል። ጥሩ ተዋናይ በወንድ ምርጥ ተዋናይ በሴት ምርጥ ተዋናይ እንዲሁም በተከታታይ ድራማ የገቡአሉና ላንተ ምርጥ ማን ነው? አክቹሊ ሁሉ ምርጥ ነው ግን እንደው ቢያሸንፍ ይሄ ሰው ይገባዋል የምትለው ሰው አለ? የሰራው ይገባ። እኔ ሁሉ ምርጥ ናቸው። የለፈው እነሱ ያቃሉ፣ የደከመው እነሱ ያቃሉ። እንግዲህ እሱ ይርዳውላል። ሁሉም ያሸነፈውም ደስተኛ ነኝ፣ የሞከረውም እጩም የሆነውም ደስተኛ ነኝ። ሁሉም ቢያሸንፍ ደግሞ ደስተኛ ነው። በመጨረሻ አንተ የምትለን ነገር ይኖረ? ይህ ፕሮግራም እንዳይቆም በተለያየ ምክንያት በኮቪድ ምክንያት ከዚህ በፊት ፖዝ ሆኗል፣ እንዳይቆም ነው የኔ ምርጫ። ይቀጥል፣ ያስፈልገናል። ጩነህ በዘጠነኛው ሺ ምን ተሰማህ? ያው ደስ ብሎኛል እጩ በመሆኔ። ውጤቱም ደግሞ ያው አብረን ማየት ነው። አዲስ ነገር ምን አለ ብለህ ታስባለህ? ምን የሚፈጠር ይመስላል? እንደው እበለዋለሁ ብለህ በኮንፊደንስ የምታወቅ? ከባድ ጥያቄ። ሁሉም በደንብ ሰርቶ ሰው የወደደውን እንዲሁም ባለሙያ የወደደውን ይመርጣል ብለን እናስባለን። ሁሉም አሪፍ ነው ብዬ ነው ማስበው። ይሄ ፕሮግራም መዘጋጀቱ ለጥበበኞች ምን አስተዋጽኦ አለው ብለህ ታስባለህ? ያው እንዲበረታቱ ጠንክረው እንዲሰሩ በደንብ አስተዋጽኦ ይኖረዋል። እንደምታሸንፍ አልቀርም። እንደፍሻለሁ።